two lamps, control, insert different place. እሺ ጓደኞች፣ እሺ ሁለት አምፖልን ሶስት ቦታ መቆጣጠር ማለት ነው። ላምፕ ዋን፣ ላምፕ ቱ። ጃንክሽን ቦክስ፣ ጃንክሽን ቦክስ ባለ 85ቱ ወይም 610 እንጠቀማለን። ለዚህ ባለ 85 ነው የምንጠቀመው፣ ክቡን ማለት ነው። ሁለት አምፖን ሶስት ቦታ ስለምንቆጣጠረው ሶስት ቦታ ላይ ስዊች ይኖረናል። ትወይ ስዊች ኢንተርሚዲየት ኤንድ ትወይ አንድ ኢንተርሚዲየት ይኖረናል። አራት ቦታ ከሆነ ደግሞ አንድ ኢንተርሚዲየት እንጨምራለን። ይሄ ኦኬ። ኒውትራል ኤንድ ፌዝ ከቦርድ እናመጣለን። ኒውትራል ለላይት እንሰጣለን። ለላይት ሰጠን። ሌላ ላይት የለንም። ስለዚህ ቢኖር እንሰጥ ነበር። ፌዛችን ፌዝ ምን ጊዜ የሚሆነው ወደ ስዊች ነው የሚገባ። ለአንደኛው ስዊች ፌዝ እንሰጣለን። ቪዲዮ ከተመቻችሁ ሰብስክራይብ፣ ላይክ ኤንድ ሼር አድርጉ። ኢንተርሚዲየት ስዊች ሁለት ገቢ ሁለት ወጪ። ይሄ ሁለት ገባ ሁለት እናስወጣለን። ትዋይ ስዊች ይገባል። አሁን ሪተርን ይመጣ ማለት ነው። ተመላሽ ላምፖሉን እንሰጥ። ከዚህ ኮንዲሽን እንሰራና ደግሞ ለስኛዋ ላይት እንሰጣለን። ይኸው ለላይት ሰጠን። ሁለቶችም ሪተርን አገኙ ማለት ነው። ከዚህኛው ስዊች ይህን ይመስላል። ኒውትራል ምንጊዜ ለአምፖን ነው የሚሰጠው፣ ለላይት ኮንዲሽን ተሰርቶ ኒውትራል ኮመን። ፌዛችን ደግሞ ለስዊች ተመላላሾች ሪተርን ይገባሉ። ላምፕ ዋን፣ ላምፕ ቱ፣ ጃንክሽን ቦክስ ዋን፣ ጃንክሽን ቦክስ ቱ ኤን ጃንክሽን ቦክስ። ትዋይ ስዊች ኢንተርሚዲየት ኤንድ ትዋይ ስዊች ቴንኪው።